በኢትዮጵያ መንግስትና በትግራይ ክልል መካከል በተካሄደው ድርድር በትግራይ በኩል ተደራዳሪ ከነበሩት አቶ ጌታቸው ረዳና ጀኔራል ጻድቃን ገብረ ትንሣኤ ስለ ድርድሩና ስለ ቀጣይ ሁኔታ አስመልክቶ ለክልሉ መገናኛ ብዙሀን መግለጫ ሰጥተዋል የተካሄደው ድርድር ብዙ ቀናት የወሰደና ብዙ ጉዳዮች የተነሱበት እንደነበረ ነው የተናገሩት አቶ ጌታቸው ረዳ የትግራይ ህዝብ ህልውና መሰረት በማድረግ ነው የተስማማነውም ብለዋል ተወስዶ

ምትወሰኑን ክታት ጀመረ ተኩስ በመቆሙ እርዳታ እንዲገባ ሁኔታ ተመሻሽቷል የተወሰነ ምልክቶች አሉ በሚፈለገው መልኩ እንዳልሆነ እናቃለን መድኃኒት መግባት የሚችልበት እድልም እየተፈጠረ ነው አገልግሎቶችም ሊቀጥሉ የሚችሉበት እድል እየተፈጠረ ነው ይህ እድል እንጠቀምበታለን ወይ የሚል በሁለቱም ወገኖች በቅንነት ለመፈጸም ነው የተስማማ ነው በቅንነት ማለት ይህ ተግባር ላይ ውሎ የትግራይ ህዝብ ከሰላሙ ተጠቃሚ የሚሆንበት ሁኔታ ለመፍጠር እኛ በቀንነት ተፈጻሚ እንዲሆን ምስራት አለብን በኢትዮጵያ መንግስት በኩል ደግሞ ጦርነቱ በኢትዮጵያ ኢኮኖሚ የሰው ኃይልም የፈጠረው ጉዳት ቀላል አይደለም ተኩስ አቁመህ ወደ ቀጣይ ፖለቲካው ውይይት ሂደት ለመግባት የሚያስችል ሁኔታ ተፈጥሯል ነው ያሉት የሰላም ስምምነቱ ከተካሄደ በኋላ ከኢትዮጵያ ሰራዊት ጋር ይደረግ የነበረው ውጊያ ቆመዋል ያሉት አቶ ጌታቸው ረዳ የኤርትራ ሰራዊት ግን እስካሁን በህዝብ ላይ በደል እየፈጸመ ነው ሲሉ ከሰዋል የሰላም ስምምነቱ ለማደናቀፍም እየሰራ ይገኛል ሲሉ ነው የተናገሩት በዚህ ጉዳይ በኤርትራ በኩል እስካሁን የተሰማ መልስ ባይኖርም የኤርትራ መንግስት በትግራይ ሰላማዊ ሰዎች ላይ ጉዳት እያደረሰ መሆኑ የሚቀርብበት ክስ ሲያስተባብል ቆይተዋል ጀኔራል ጻድቃን ገብረትንሳኤ በበኩላቸው የተካሄደው የሰላም ስምምነት ኢትዮጵያ ከገባችበት ቀውስ ለማውጣት አቅም ያለው ነው ብለው እንዲሁም የትግራይ ህዝብ ችግር በህገ መንግስቱ መሰረት ለመፍታት የሚያመቻች የትግራይ የውስጥ ችግርም ለማየት እድል የሚሰጥ ነው ብለዋል በተካሄደው ድርድር የፖለቲካ ችግሮች በቀጣይ ውይይት ለመፍታትም ተነጋግረናል ሲሉ ጀኔራል ጻድቃን ገብረ ትንሣኤ ገልጸዋል ብዙሓት ፖለቲካዊ ጉዳያት ይለዓሉ ነይሮም ናይ መንግስቲ ትግራይ ጉዳይ ይለዓል ነይሩ ናይ ተወረሰ ገንዘብ ነይሩ ብዙ ፖለቲካዊ ጉዳዮች እየተነሱ ነበር የትግራይ መንግስት ጉዳይ እየተነሳ ነበር የእስረኞች ጉዳይም ይነሳ ነበር ስለ የተወረሰ ገንዘብም ይነሳ ነበር ስለ ቀጣይ የትግራይ የደህንነት ጉዳይም ተነስቷል እነዚህ የመሳሰሉ ፖለቲካዊ ጉዳዮች ተነስቷል የሁለቱም አካላት ተወካዮች ተገናኝተው በፖለቲካዊ ጉዳዮች ሰፊ ውይይት አካሂደው ወደ መግባባት የሚደርሱበት አቅጣጫም ተቀምጧል ነው ያሉት የትግራይ ህዝብ ደህንነት በሚያረጋግጥ መልኩ ነው ትጥቅ የመፍታት ሂደት የሚፈጸሙ ያሉት ደግሞ አቶ ጌታቸው ረዳ ናቸው ዕጥቅ ናይ ምርጋፍ ሀሳብ ሲምፕል ጠበኛ ናይ ምርጋፍ ሀሳብ ተገይሩ ክወሰድ ትጥቅ የማውረድ ሀሳብ በቀላል ጠመንጃ የማውረድ ተደርጎ መወሰድ የለበትም የትግራይ ህዝብ ደህንነት በማያረጋግጥ መንገድ የሚፈጸም እኔ እንኳን ብቀበለው ወይም ጻድቃን ቢቀበለው የትኛው ሰው ነው ህይወቱ አደጋ ላይ እያለ የህዝቡ ደህንነት አደጋ ላይ እያለ ትጥቁ የሚያስረክብ ይህ ግልጽ መሆን አለበት በዚህ ድርድር ተሳታፊ የነበሩ ሁሉም ወገኖች ታዛቢዎችም አደራዳሪዎችም ይህ ጉዳይ በግልጽ ያውቁታል ነው ያሉት ውይይቱም ቀጣይ መሆኑን ነው አቶ ጌታቸው የተናገሩት በሁለቱም ተደራዳሪ ኃይሎች ከፍተኛ መጠራጠር አለ እኛ እናምናቸውም እነሱም አያምኑንም ብለዋል አቶ ጌታቸው አለመተማመን የሚፈታ ስምምነቱ በመተግበር በሂደት የሚመጣ ነው ሲሉ ደግሞ ጀኔራል ጻድቃን ገልጸዋል ስምምነት ናብ ተግባር ንሞ ዓለም ዝግበር ዝግበሩ ናይ መጀመርያ አዋርሕ ይህ ስምምነት ወደ ተግባር ለመዋል በሚደረግ የመጀመሪያ ወራት አንድ ወር ሊሆን ይችላል ወይም ሁለት ወር በመጀመሪያው ጊዜያት ትልቅ ጥንቃቄ የሚያስፈልጋቸው ናቸው ጥልቅ በሆነ አለመተማመን ከባድ በሆነ መገዳደል ኑረን ወደ ሰላም እያመራን ስላለን ወደዚህ የሚደረግ ሽግግር ልሙጥ አይደለም ሸካራ ነው ብዙ ጣውረድ ነው ያለው ብዙ ችግሮች ሊነሱ ይችላሉ ለነዚህ በቀጣይ ከሰላሙ ልናገኘው የምንችለው ጥቅም እያየን መፍታት አለብን በእነዚህ ትኩረት አድርገን ተጠንቅቀህ መስራት ያስፈልጋል ነው ያሉት ትግራይና የኢትዮጵያ መንግስት የሰላም ስምምነቱ ፈርመዋል ይህም ተግባራዊ እንዲሆንም ትልቁ ድርሻ ያላቸው ሁለቱ ናቸው ያሉት ጀኔራል ጻድቃን አሁን ያለው ጅማሮም ተስፋ ሰጪ ነው ሲሉ ገልጸዋል ለአሜሪካ ድምጽ ሙልጌታ ጽበሃ መቀለም